በአንተ መኪና ልማርገና። አረ ጎበዝ ነው። አላቅም አላቅም አላየሁም። እኔ ገና ማክሰኞ ዕለት ነው ያየሁት፣ አነዳዱ ነው ያየሁት። አያውቁትም ማለት እዛ ነው። ዝም ብሎ እዛ ደስታ በደንብ ይችላል። መኪና አነዳት። ያኛውስ ገና ሊማር ነው አልኩ። ገና ሊማር ነው መኪና መንዳ ሊማር ነው ገና። እኛ የተስተማሪ መሰልጠኛ አይደለንም። ገና የሚማር መሰልጠኛ አይደለንም እኛ። አረ ይችላል። እቺ ዝም በል እዚህ አላየሁም። ተናንተ ወዲያ ማክሰኞ ወጥቶ ተጅ ጋራ ደግሞ ተጅ ጋራ ያጋጫል። ደግሞ ዝም ብሎ ይቆምና ሌላው ተኋላ የመጣው መኪና እየቀደመው ተግንባሩ ላይ ይሄዳል። ደግሞ እሱ ዝም ብሎ ይቆማል። ዝም ብሎ መኪናውን እንዲታድ ይዞ ዝም ብሎ ይቆማል። እንደገና ተኋላ የመጣው መኪና ተፊቱ እየቀደመው ይሄዳል። ከፊቱ እየቀደመው ይሄዳል። ተኋላ የመጣው መኪና ይገርማል። አረ ጎበዝ ነው። እኔ መርጫን ያመጣሁት በጣም በጣም ጎበዝ ነው። ምን ነው? አረ ጎበዝ ነው። በጣም ነው ጎበዝ ነው። ግርማ ጋሽ ግርማ ናቸው። ግርምዬ ናቸው። አዎ ሹፌሩ በደንብ አይችልም ወይ ይላሉ ጋሽ ግርማ። አይ ያ ደስታ ምለው በደንብ ይችላል። ከትናንት ወዲያ ማክሰኞ ቦሌ ቦሌ አውሮፕላን ማረፊያ ቦሌ ይሄ ይዞኝ ሄደ። ከቦሌ ደግሞ ሩኤል እታች ሩኤል ይህ ዝም ብሎ መንዳት አይችልም። ወጥቶ ተዚህ ጋራ ደግሞ ተዚህ ጋራ ደግሞ ተዚህ ጋራ ደግሞ ተዚህ ጋራ አሁን አነዳን። ገና መንዳት ሊማር ነው። መኪና መንዳት ገና ሊማር ነው። ሌላ ተኋላ የመጣው መኪና እየቀደመው ይሄዳል። ሌላ ተኋላ የመጣው መኪና እየቀደመው ይሄዳል። እማማ ዝናሽ ገና ይማራል። ሊማር ነው ገና። እማማ ዝናሽ